سلام سلام تيبيو ياندينا تو اغزابيري مسغنه ني بتام دهانه يهن فيديو يمسراو لنغدا امارا يونيفرسيتي تماريوچنو يبدلو تكافا يوناچو نغدا اماراويان كبيهر كزرنينت نصو يوناچو ايتيوبياويان يزاچ مسكين انات منتا منتا انبا يميوردو گدي ميلاچو كهونه يزا مسكين گبري ابات انسفسف هودو يتبلالا بلجو مكنيات گدي ميلاچو كهونه يهن فيديو شير ادرغو كامارا يونيفرسيتي وچ كامارا كلل يونيفرسيتي وچ وطاچو يالاچو يا امارا لجوچ راساچون بموت است اندكبباچو اوقو اوقوت بموت است نه يالاچوت بموتنا بهيوت مكاكل نه يالاچوت يتمار دنقورو يبزا بساعتون نو انجي اسقدمو اباتاچنا ابا ماها يسوس بقطرا اند ملكتاچو يا امارا لج يا نغد امارا يونيفرسيتي تماري ككلل وچ انداتوتا ملكامو زمن ملكامو جيزي اسكميمطا درس አሁን ያለው የሀገሪቱ የፖለቲካ ሪዮት ብን ብሎ እስከሚጣፋ ድረስና የእግዚአብሔር መንግስት እስኪተከል ድረስ እንዳትወጣ ብለው ተናግረው ነበር። ግን ያያችሁ እንኳን ማትማሩ ደንቆሮች ናችሁ። በ2011 አካባቢ በደምቢዶሎ በኦሮሚያ ክልል ከ21 በላይ ከ24 በላይ ያማራ እህቶቻችሁ ወንድሞቻችሁ ታፍነው በዛው እንደቀሩ ለመንግስት ቢጮው ለሃይማኖት አባት ቢጮው ወፍ የለም የሚያድነ የሃይማኖት አባት የለም በዚህ ሰዓት የሚያድነ ሀገር መሪ የለም በዚህ ሰዓት ራስን የምታድነው እነተኛ አባቶችን ሰምተ ራስን አድን ያን ያየ ሂደ ተረምጠ ዛሬ በደምቢዶሎ ዛሬ በዚህ ሳምንት አካባቢ በደምቢዶሎ በኦዳባ አስተሳፍሮ ይሄዱ የነበሩ 9 አማራ ዩኒቨርሲቲ ተማሪዎች ታፍኖ ልም ብሎላል ምን ታመጣለ ማን አባይ ጨውላል ማንም ሊጨውላ አይችልም አንደኛ እውነትን ሰምተ ራስን ማዳን እንኳን አትችልም አስቀድሞ ያባቶችን መልእክት ሰምተ ቢሆን ኖሮ ዛሬ ምን እንደሚመጣ ራስን ዝግጁ ታረግ ነበር እኔ አንዱ የዩኒቨርሲቲ ተማሪ ነበርኩ አዲግራት ዩኒቨርሲቲ ትግራይ ክልል ነበር የምማረው ከስድስት ወር በላይ ግን አልተንቀሳቀስንም ጦርነት ቅስቀሳ ተጀመረ የአማራ ልጅ በየቦታው ብን ብሎ የቀረም አለ የተደበደበም የሞተም ነበር ግን ራሳችን ያወጣን አውጣናል ያባቶቻችን መልእክት በመስማታችን ማለት ዛሬም እድሉን ካገኘ በባስ በመኪና ምናምን ውጣ ነው የምልህ አንተ በህይወት ከለለ ዲግሪ ማስተር ምናምን አይራባም አይሰራልህም እንኳን ያሁኑ የዚ የሰይጣን ይዝም ትምርት ማለት ነው የትምርት ካሪክለም ቀርቶ አንተ ከለለ እውነተኛው ትምርት እንኳን አይራባም አይጠቅም ምን ያረግልሃል ባሱን ካገኘ ቀስ ብለ ወደ ክልል ተመለስ ካሊያ ግን ከቤተሰቦቻችሁ ጋር ተነጋግራችሁ ዊዝድሮው ከመላችሁ ሙሉ ካሊያ ግን ቀስ ብላችሁ ራሳችሁን አድኑ ውጡ ነው የምላችሁ እኔ ያባቶችን ቃል በመስማቴ ዛሬ በህይወት አለሁ